ሃሮን ቲዩብ። ትናንትና ስብሰባ እንደነበራችሁ ሰምተናል፣ ኮሚቴ እንደሰየማችሁም ሰምተናል። እስቲ ሂደቱን ባጭሩ ይግለጹልኝ። እሺ፣ እስሙላ ረህማን ረሂም የነበረው ከጠቅላይ ሚኒስትሩ ጋር ከስድስቱ ጉዳይ አካባቢ ድረስ ውይይት አድርገናል። የሙስሊሙ ማህበረሰብ ችግሮች በተለያየ ዘርፍ የተለያዩ አቅጣጫ የተነሱ በርካታ ችግሮችን አንስተን መንግስት ምላሽ የሚፈልጉ ነገሮች አሉ የሚሉትን ነገሮችን ያብራራ ነው። ጠቅላይ ሚኒስትሩ ያው ከዚህ በፊት ከአንድ ቀን በፊት አሁን በስራ ላይ ያሉትን የስልምና ጉዳዮችን አወያይተዋል። ከእሳቸው በፊት በነበረው መሪዎች ጊዜ የደህንነት ተቋሙ ቢሆን ሌሎቹን ጣልቃ ገብነት ከአሁን በኋላ እንደማይኖር መጅሊሱና አመራሮችም እየደገፉ የነበሩ የመንግስት አካላትም ደንቆሮዎች ናቸው በሚል በግልጽ ቃል እንደነገሯቸው ጠዋት በነበረን ሂደት ውይይታችን ቀጥሎ ከሰዓት 10 ላይ እስልምና ጉዳዮችን የመጡ ሰዎች ተሳትፈዋል። ከአመራሮቹ ጨምሮ በሁለቱም ወገን የተለያዩ የተነሱ ነገሮች አሉ። መጨረሻ ላይ መፍትሄው ምንድን ነው ወደሚለው ተኪዶ መፍትሄ የሚፈልግ ኮሚቴ እናቋቁም ወደሚል ነው የተመጣው። በዚህ ኮሚቴ ውስጥ 9 ሰዎች ተመርጠዋል። አንድ ያልገባኝ ነገር የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ ከዚህ በፊት በተደጋጋሚ ሲል የነበረውና እናንተም የኮሚቴው መሪዎች ለመታሰር በአሸባሪነት ለመከሰስ ያደረሳችሁ መንግስት በሃይማኖት መሃል ጣልቃ መግባት የለበትም የሚል አቋም ይዛችሁ በመከራከራችሁ ወይም በመሟገታችሁ ነው። አሁንም ግን ሰብሳቢው ጠቅላይ ሚኒስትሩ ናቸው፣ መንግስት አይደሉም ወይ? እሳቸው መንግስት አሁን ጣልቃ ገባ ማለት አይቻልም ወይ? በመጀመሪያ ደረጃ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በማንኛውም ኢትዮጵያ ውስጥ እንዳሉ ኤንጂኦዎች ሰርተፍኬቱ በመንግስት ፈቃድ ያለው ተቋም ነው። እያንዳንዱ የሚሰራቸውን ስራዎች በየአመቱ ሪፖርት ለፌዴራል ጉዳይ የሚያደርግ ተጠሪነቱ በአስተዳደር ደረጃ ለመንግስት የሆነ ከዛም አልፎ መንግስት አሁን ባለው መዋቅር መንግስት በትክክል አልሰራም ካለ እንደ ሌሎች ኤንጂኦዎች የህግ ደረጃ ካየ ነው መዝጋት የሚችለው ኤንጂኦ ነው። ፈቃድ ያለው ከመንግስት መዋቅሩን በተመለከተ ይህም ላይ እኛ ጥያቄ ያለን በዚህ መልኩ ህዝቡን የሚወክል ተቋም እንደ ማንኛውም ተራ ኤንጂኦ ላይሰንስ ኖሮት በዚህ መልኩ መንግስት እየተቆጣጠረው መሄዱ ራሱ አግባብ አይደለም። ራሱን የቻለ አዋጅ መቋቋም ያለበት እንደ ሌሎች ሃይማኖቶች የሚል ሀሳቦችን አንስተናል። እኛ ጣልቃ መግባት የለበትም ብለን መንግስትንም ስንጠይቅ የነበረው መንግስት ቦታው ላይ ማን ይቀመጥ፣ ይህን አስተሳሰብ ተከተሉ፣ ከዚህ በፊት የነበረውን አህባሽ ህብረተሰቡ እንዲሰለጥን፣ እንዲሳተፍ፣ እንዲከተል የመንግስት ጠቅላላ አመራሮች በቀጥታ በተለይ የደህንነት መስሪያ ቤትና ፌዴራል ጉዳዮች ያን ሁሉ ማድረጋቸው አግባብ አይደለም። የአሁኑ ጠቅላይ ሚኒስትሩም እኛም ወደ መንግስት አቤት ያለው መንግስት ጋር ባለው ህግ ደረጃ ባለው ፈቃድና አወቃቀር ላይ ነው። እስካሁን ባለው ሂደት ትናንት ይሁን ከዛ በፊት በተጀመረው ሂደት ምን ያህል ረክቷል የእናንተ የኢትዮጵያ የሙስሊም መፍትሄ አፈላላጊ ኮሚቴ? አንድ፣ ይሄ የተጀመረው ስምምነት መሰረታዊ የሚባሉ የረጅም ጊዜ የሙስሊም ችግሮችን ለመፍታት ወይም ጥያቄዎችን መልስ ለመስጠት ምን ያህል ይጠቅማል ይላሉ? እሺ፣ እንደ መፍትሄ አፈላላጊ ኮሚቴ የነበረው አጠቃላይ በነበረው ውይይት ያው በፖዘቲቭ ነው ያየነው፣ መልካም ነገሮች ነው ያገኘንበት። ከዛ በተጨማሪ እንግዲህ የኢትዮጵያ ሙስሊም ማህበረሰብ ችግሮች በርካቶች ናቸው፣ ከመዋቅር ከህግ ጋር የተያያዙ ሌሎች። ሁለተኛ ጠንካራ የእስልምና ጉዳዮች ቢኖር ራሱ መጅሊሱና ሙስሊሙ ማህበረሰብ የሚፈታቸው ችግሮች አሉ። እነዚህ ሁለት መንገዶች ያሉትን በሂደት የሚፈቱ ነው። ማንኛውም ወገን አግሪ የሚያደርግበት መንግስትም ሂደት እንደሚፈታው ነው ቃል የተገባው እና በዚያ አቅጣጫ እንሄዳለን የሚል ነው። በጣም አመሰግናለሁ አቶ አህመዲን ጀበል፣ የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባልና ደራሲ እንዲሁም የታሪክ ተመራማሪ ለሰጡኝ አስተያየት።